አሳበላሸለው ነበይደር ነው ቤቴ ዶሮው መረቀማ ከወዴ ተባቴ ቆይ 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 እኔ ምን አባይዳር ነው ቤቴ ቦታ እንዴት አገኘ ነው አንተ እንቦጫረ ምን እዛ አባይዳር ምትገኘው እድሜው ትልቅ ነው ልተርበው አልችል ያጎርፈኝ ኮሜዲያን ምትኩፈንት ይባላል ታቀኛለ መቼም ኔንም ታቀኛለ አታቀኝም ኮሜዲያን ሃብታሙ ይባላል ወይ ረስቼ ነበር ብዙ ጊዜ ትረሳለህ አንተ እኮ ችግር አለብህ አዳዲስ ሰዎችን ትረሳለህ ገብ ዛሬ ለምን እንደጠራው ታቃለ አንደኛ አካባቢ እንድታቀ ነው ሁለተኛ ጥሩ ስራ ከሰራ አሁን የሚጣበሰው ላንተ ነው ሰፈር ውስጥ የሚጋብዙ የግብጥ ወረቀት ምናምን ነው ውሃ ተጣግለጤና ጥሩ ነው ሱንም ያለው ነው እኮ የሚጋብዘው ምን ጋብዘውኛ ቃል እርሶ አሁን ልጋብዘው እኮ ነው መገብ እርሶ ስላልኩት ይከፋውታል እድሜውት ነው አንቺ አትበለኝ እንጂ ኮድ ነው ነው እድሜውት ነው ምቴ አንድ በጣም አደገኛ ጎረቤት እንዳሉኝ ነገር ያለው ገዘ ይታል አዎ እንዛ ነገረኛው ሰው ይባላል ነገር ያልኩና እሳቸው አንድ ተከራይ በቅርቡ አስገብተው ነበር ወደ ቤታቸውና ተከራይ ትር ሲል ቶሎ ይወጣል ሄሊኮፕተር ነው ጋሼ ሄሊኮፕተር ነው ይላል አረ የቡና መፍጫ ማሽን ነው አረ እባክህ ሰላም ነሳኸኝ አንተ ሰው ተመልሶ ይገባል አሁንም ይሁን ትር ሲል ጋሼ ሄሊኮፕተር ነው ይላል እኔ ጥፋተኛ መጀመሪያ መታወቂያህን አላየሁም ምንህን ሰላይ ነው ያስገባው ለመሆኑ የት ነበር የምትሰራው ዚሉት ክፍለ ከተማ ፋይናንስ ነበርኩ በሙስና ተጠርጥሬ ነው እንዴ እንደ ተልልቆቹ ሄሊኮፕተር አምሮ ነው አንተን በላዳ ወስዶ ማስረከብ ነው ደሞ እንጂ ላንተ ሄሊኮፕተር አገር ማደንሶ ሄሊኮፕተር የሚያምረው አይደል ላዳውን አነሶለስ ትልልቅ ሰዎች እኔ 70 ሺህ በልቶ ሄሊኮፕተር ነዳጁ ራሱ እንት ነው ይበላል ለሱ ሄሊኮፕተር አስነስተን እናመጣው ቢጣው አለ ዘው ትልልቅ ሰዎች በጣም ነው የሚያስደስቱኝ እኔ ትልልቅ ሰዎች አንዳንድ ትልልቅ ሰዎች እድሜያቸውን ሙሉ ለሰው አገልግለዋል አስተምረዋል አገር ቀይረዋል ምናምን አንዳንዶች ደግሞ ያው ዝም ብለው 95 አመት 100 አመት ምናምን ያለ ስራ ዝም ብለው የሚኖሩ አሁን እኛ ጎረቤት አለ ለካ አንተ ጎረቤት እንዳለ ግን ያ ያንተኛው እድሜው ሄደት ያለ ነው 95 አመት ነው ያንተ ሄደ 95 አመት ነው እና አንተ ይሄ ሰውዬ ቀረብኩና ጠየቅኩት እሺ አባባ 95 አመት ወት ነው ሞት አይፈሩም ስል አላማለኝ ገርማል 95 አላማለኝ አዎ ምንድነው አላማት ሚጦረኝ ልጅ ወልዳለሁ ከ95 በኋላ ከ95 አመት በኋላ እኮ ነው እንዴ እንዴት እስካሁን አላገቡም ስ ጨቀጨቁን ፈረቻ አላገባው የሚገርማ ያለ እና ሆነስ ማግባት ሆት አይቀር ያው ሴቶች በኑሮ ውስጥ ጨቀጨቃ አለ እግዚአብሔር ይመስገናውን ጆሮ ያይሰማን ብቻ ነው ነው የሚገርማ በየቤቱ ጨቀጨቃ አለ በየቤቱ ማለት ነው የሚገርማ እኛ ጎረቤት ጋር ወጣቶች ናቸው ሁሉ ጊዜ በቃ እንደተጣሉ ነው ቀን በቀንም ሳይጣሉ እንትን የሚሉበት ነገር የለምና የመጨረሻ ልጁ በነገር በቃ አይምሮ ተመቷል አባትየው ነገረኛ ነበር አስተምሮት ነው ሄዱ ነገር ነው ያወረሱትና አው ወርስ እኮ እንትና ዘፈን ኤፍሬም ታምሩ ሰላም ለበለ ወይነሽን ለበለ ወይነሽን ሲል ይናደዳል የዘፈን ሰላም የሚለው ከፊት ባይኖር ለኔ ጥሩ ነበር ለበለው ለበለ ወይነሽን ለበለ ወይነሽን ይሆን እንዴት ደስ ይለኛል እና ይላል እንደ ሰው በቃ ነገረኛው ነው አንደዘው አው ለምሳሌ እኛ ሰፈር ይውልህ ግብር በስቶበት 80 ሺህ መጥቶበት በቃ ተጨንቆ ማሲንቆ ቤት ገባና ያው ያለውን ጭንቀት በማሲንቆ ሊያቀል ነው በጨዋታ ተቀበል እዚ ግብር 80 ሺህ መጥቶብኝ 60 ሺህ ከፈልኩኝ በል አሎ ግብር 80 ሺህ መጥቶብኝ 60 ሺህ ከፈልኩኝ ድገመው ግብር 80 ሺህ መጥቶብኝ 60 ሺህ ከፈልኩኝ እስቲ ሌላውን ሞላልኛ እሺ ወሃወላወይ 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 ያንቺም ልብ እንደኔ ይዋልላልወይ ይዋልላልወይ ለውል ሁሉ ጊዜ መልሃት ለወጥ ማየው እንዴት ምን አጠፋለሁ ወሃወላወይ ወሃወላወይ ዘመናዊ ዘመናዊ ሞደርን አታረግም ወሃወላወይ መምከር ነው አይዋ አዳምጠኛ ወሃወላወይ ወሃወላወይ
ቦራ አንድ ቀን እንኳን አትገኝም ወይ ብለ ቀይረው ለነገሩ እዚህ ጋር ልክ ነው እኮ የኛ ሀገር ውሃ እና ቤት አከራይ ቦራ እንደ ነው የሚመጡት ይሄ ታወቀ ነው ለነገሩ እዚህ ጋር ልክ ነው አስደስተውኛ አሳድገሽኛል በማርቦተት ኢትዮጵያ የናቴ ምድራዊ ገነት አሁንስ እንዴት ነው ዜማ ያልተስተካከለ በወተት የትኛው ወተት ነው የውሃ የሚቀላቀሉበት ነው ስማ የድሮ ወተት ዘንብ ራሱ አይቶ ዘሎ ነው የሚገባው ሪል መሆኑን ነው ያቃል ዘንብ ራሱ ቀይር በዚህ ዘመን አርገው እና ወደዚህ ዘመን ላምጣው አሳድገሽኛል በቦምብ በጥይት ኢትዮጵያ የናቴ የስቃይ ገነት አሁንስ ወደዚህ ዘመን አልከኝ እኮ አመጣውት ይሄው አሁንስ ያላየሁን ቦምብ አታውራ የት ነው ቦምብ ያለው አሁን አረ አንዳንድ ቦታ ሊኖር ይችላል አቋ አንዳንድ ቦታ አለ ምን አቋር ፍጅት አስመሰልከው ፍጅት በጣም ጦርነት አስመሰልከው ሌላ ካለ ነው ይሄን ጥብስ ለመብላት ስንት ዘፈልዘፍ ነው ለዚህ ጥብስ ስል ነው እኮ እንደዚህ መሰቃየው አይደል ለድምጽህም ነው ትሻሻላለህ እነቴን ነው ምልህ ሰርካለ እንደው ደና ደና እንደው ደና ደና ጀማመር ነው እንጂ መጨረስ ነው ገና ሳብዬ ይሁን ደና ደና ይሁን ደና ደና ጀማመር ነው እንጂ መጨረስ ነው ገና የኔም ብለ ያባይ ግድብን ነው እንዲያፈቀርከው ጀመራችሁ ዛልጨረስ ነው ለጀመረው እንጨርሳለን ወይ እኮ ነው ብለው ያቆሙት እነሱ ናቸው አይደል እሱ ብቻ ነው የማያልቀው ነው ተነው ለቀይ አሻሽል እንጂ እንዴ ግራ ገባ ነው ግራ ይኸውልህ አቃለው ሸደሰተ ነው ዛሬ ኳላማ የመጣውት እዚህ ስንገናኝ እዚህ ዳስደሰተ ነው ወጣ በለ ወጣ በለ ከዚህ አይደለም እሺ ኦክታብ የሚባል ነገር አለ በሙዚቃው ውስጥ አልገለጣል እኝ ተጋርዶ ሰፈሯ ቀረች ከክዋው ላይ እሺ እንቶና እንዴት ወጣ ወጣ ያለው እስቲ ከፍ ያለውን በለው እስቲ ማለት እንትን መጋረጃ በዛው አዎ መጋረጃው ልቶ ቀንና ቤት ነው ፀሐይ ካድማስ መጋረጃው ፀሐይ አሁንም መጋረጃ አለው እኮ አሁንም መጋረጃ አለ ቀንና ቤት ነው እንዴ እውነት ነው ቁቃቢ ቤት ያደኩ ነው ይመስላል አይደል መጋረጃ በዛው አሁን ነው የታወቀኝ ነው ቀየር እንዴ ቀየር አርገው ሳምታል ለዘፈን ያቆ ተተነው ነው እንጂ እንለው ነበር አሳበላሻለው ናባይ ዳር ነው ቤቴ ዶሮው መረቀማ ከወዴ ታባቴ ቆይ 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 እኔ ምለ አባይ ዳር ነው ቤቴ ቦታ እንዴት አገኘ ነው አንተ እንቦጫረ ምን እዛ አባይ ዳር የምትገኘው አንተ የጎረቤት ያላችሁ ወረዱኛችሁ የትኛው ጎረቤት ይሁን ሙዚቃ ሲሰራ መጠናት አለበት አሁን እኮ እንደምንም ላይ የተበተነው ጎረቤት ነው ድሮኮ ወርዶ ቤት ይጠርጋል ያስተካክላል የድሮ ጎረቤት አሁን ይውል ጎረቤትና ሳይሆን ጎረበጠና ነው ያለው እነት ነው እኮ ሁሉም የራሱን አጥራጥሮ ጎረቤትና ጣፍቀን ኢትዮጵያ ውስጥ ነገሩ ልክ ነው አሁን አስተካክልከኝ አይ እኮ ለዚህ ነው ዲቦታ መጣው አንተ ኢትዮጵያን ያላችሁ ኑ ግቡና ያችሁ የገቡትም ጤና ነስተውናል ጭራሽ እንደገና ሌላ ተጠራለ እንዴ እና የቅሩሱ ሀገር አይደለም እሺ ምን በብተውም ጤና እንዲሰጡ የተስተካከለ ሙዚቃ አምጣ በቃ በቃ ዛሬ ትኖር ነጋ ታውቀው ለምንድን ነው የምትጨነቀው አው አልጨነቅም አሁን ተደሰትክ አው ተናድጄ እኮ ነው እኔ በቃ ያልኩት ጥምዙ ይምጣል ይሁን በቃ ይምጣልኝ ይምጣ ተው ተናድጄ ነው ግን የሚገርም በቃ ያልኩት ነበር ለካ የንዴት ዘፈን ነው የሚያስደስተ ወይኔ ይወለ እንዴ ነው ሙዚቃ ውሃ ጠጣ ደስ የሚል ነገር ነው ያጫውትከኝ አው ኮንዲ የተገናኘን እኮ ምንጫውት ኮሜዲውም ያድጋል ንገናኝ ደውልልኝ ደውልልኝ ንገናኝ ስራለ አው በቃ ይደ ደውልላለሽ ጥብስ እንጣል ይቀር አይ ጥብስ ምን ያረጋለ በቃ ጥብስ የሆነ ጫዋታ ተጫውተን እኮ